የሸዋው ንጉስ በመረዳ አዝማች አማህ ኢየሱስ በ1733 ዓ ም የተመሠረተችውና ከደብረ ብርሃን ከተማ ምስራቃዊ አቅጣጫ 42 ኪሎ ሜትር ርቀት ላይ የምትገኘው አንኮበር ከአጼ ይኩኖ አምላክ ዘመነ መንግስት ጀምሮ ለኢትዮጵያ ነገስታት ማረፊያ በመሆን አገልግላለች። የኢትዮጵያ ዋና ከተማ ወደ ንጦጦ እስከዞረበትና አዲስ አበባ እስከተቆረቆረችበት ጊዜ ድረስም ለስድስት የሸዋ ነገስታት ማዕከል ሆና አገልግላለች። ዛሬ ላይ የነገስታቱ ማረፊያ የነበረው ቤተ መንግስት ወደ ፍርስራሽነት ተቀይሮ ታሪካዊ አሻራው ደብዝዞና በግለሰብ ባለሀብት እጅ ተይዞ አዳዲስ ኪነ ህንፃዎች ተገንብተውበት ይገኛል። የቤተ መንግስቱ አካል የሚጀምረው እንደተነገርነው እንደምናውቀው ከዚህ ጀምሮ ነው። ወደዚህ ያለ አራዳ ይባላል። ከዚህ ወደዚህ ላይ ደግሞ ያለው የቤተ መንግስቱ መግቢያ የመጀመሪያው ደረጃ ነው። ደረጃዎቹም የጥንቶቹ ናቸው። ይሄ የነገስታቱ እልፍኝ ነው። በጣም በርካታ ነገስታቶች እዚች ቦታ ውስጥ በእልፍኝነት ሲጠቀሙባት ነበረ። የፈረሰችው አሁን ሳር ክዳን ስለነበረች በ1958 ዓመተ ምህረት አካባቢ ሳሩ ሲያልቅ የሚያድሰው ጠፋ። ጣራው ከፈረሰ በኋላ ግንቡ እየተናደ ጠፋ እና አሁን በዚህ አይነት መልኩ ነው የሚገኘው። ዳግማዊ አጼ ምኒልክም እዚህ ውስጥ እንደተጸነሱ ነው የሚታወቀው። በተለይ አሁን የብዙዎቹ ነገስታት ስም ለመጥራት አስቸጋሪ ስለሆነ የሳህለ ስላሴ እልፊ ተብላ ነው የምትጠራው። ይሄ ደግሞ የምግብ አዳራሽ ነው እና በምግብ አዳራሽ የተለያዩ በዓላት ላይ ከፍተኛ የሆነ ግብዣ ይደረጋል። ከዛ ውጭ ደግሞ እዚህ ባለ ጉዳይ በሚመጣበት ጊዜ በምሳ ሰዓት የመንግስት ሰራተኞች ብቻ ሳይሆኑ ለጉዳዩ የመጣ ወይም ደግሞ ለአገር ጉዳይም የመጣ በምሳ ሰዓት እዚህ ውስጥ እየገባ በሰዓት ይጋበዝ እንደነበረ ነው። መንገድ ወደዚህ የሚመጣው በጣም አስቸጋሪ ነው። የጠጠር መንገድ ነው። ለዛም ደረጃውን ያልጠበቀ ነው። በዚህ የተነሳ ብዙ ሰው ወደዚህ አይመጣም። መንገዱ አሁን ተሻሽሎ በአግባቡ ከተሰራ በጣም በርካታ እንግዶች ይመጣሉ። ውስጥም ደግሞ ያሉ ነገሮች በዚያ አንጻር ተሻሽለው እንግዶችን በአግባቡ የሚቀበልበት መንገድ ቢመቻች፣ ነገሮች ሁሉ ቢስተካከሉ አካባቢው የቱሪዝም መዳረሻ እንደሚሆን ነው። ከዚህ ቤተ መንግስት በቅርብ ርቀት ላይ በንጉስ ሳህለ ስላሴ ተጀምሮ በልጃቸው በንጉስ ኃይለ መለኮት በ1816 ላይ የተጠናቀቀው የአንኮበር ደብረ ምህረት ቅዱስ ሚካኤል ቤተ ክርስቲያን ይገኛል። ይህ ቤተ ክርስቲያን ዛሬ ላይ የቀድሞ ታሪካዊና ሃይማኖታዊ ገጽታውን ስጋት ላይ የጣለ የመፈራረስና የመሰነጣጠቅ አደጋ ተጋርጦበታል። በ1952ና 53 ከፍተኛ የመሬት ንቅናቄ ነበረ። በዚህ በደቡብ በኩል ያለው ግድግዳ ክራክ አድርጎ ተሰንጥቆ ከአገልግሎት ከጥቅም ውጭ ሆኖ ነበር እና አሁን በ1990 ዓ ም ጀምሮ ለአምስት ዓመት የአካባቢው ህብረተሰብ ኮሚቴ አዋቅሮ ያ ክራክ ያደረገውን በባለሙያ ተጠንቶ የባህልና ቱሪዝም መሀንዲሶች ሁሉ ተጨምረው እንደገና ታድሶ ነበረ። አሁን ከ17 ዓመት በኋላ ተመልሶ በዛው ላይ ክራክ እያሳየ ነው ያለው እና ይሄ ክራክ ጥገና ካልተደረገለት ካልታደሰ በጣም ከፍተኛ የሆነ ችግር ይፈጥራል ብለን በከፍተኛ ስጋት ላይ ነን ያለ ነው። እንግዲህ ይህንን ችግር የሚመለከት አካል ግለሰብ የሚሆን ድርጅት እንዲሁም መንግስት፣ የሚመለከተው ባለድርሻ አካላት ሁሉ ተረባርቦ ከዚህ ችግር የሚድንበትን መንገድ ማመቻቸት ይጠበቅብናል የሚል ሀሳብ አለኝ። ከ150 ዓመታት በላይ እድሜ እንዳስቆጠረ የሚነገርለት የንጉሥ ሳህለ ስላሴ ቤተ መንግስት ፍርስራሽ ከደብረ ብርሃን ከተማ በ10 ኪሎ ሜትር ርቀት ላይ በምትገኘው አንጎለላ ከተማ ውስጥ ይገኛል። አስገራሚ የኪነ ህንፃ ጥበብ የሚስተዋልበት ይህ ጥንታዊ ቤተ መንግስት ይህ ነው የሚባል ጥናትና ጥበቃ ሳይደረግለት ይልቁንም በዳዋና በደለል ተወጥሮ ይገኛል። አንጎለላ በሸዋ የመጨረሻ ወርቃማ ዘመን ውስጥ ገኖ የወጣ የነበረ ትልቅ የታሪክ ስፍራ ነው ማለት ይቻላል። ለወደፊት ለትውልድ ሊቀመጥ በሚችል መልኩ መዘጋጀት አለበት እና አሁን እየተደረገለት ያለው ጥረት ቢኖርም እየተደረጉ ያሉ ነገሮች ግን በጣም ጥቂት ናቸው። ከፋይናንስም ካለውም አቅም አንጻር ወደፊት በስፋት መስራት ቢቻል አካባቢውንም ቅርሱንም ታሪኩንም ማቆየት ይቻላል ብዬ አምናለሁ። እዚህ ድረስ ነበረ በፊት የነበረው የምናየው ኪነ ህንፃ ቅሪት እዚህ አካባቢ ነበር እና እንደምታየው ነው ከጊዜ ብዛት የተደረመሰ መጥቶ አሁንም ውስጥ ወደ 5 ሜትር አካባቢ ያክል ተደርምሶ ገብቷል ማለት ነው። ይህ የምንገባበት አሁን ቅድም ያልኳችሁ ነገር ይሄ ነው። ይሄ እዚህ በስነ ስርዓት እንደምታዩ የኖራ ነው፣ የኖራ ልቁጥ ነው። ከዛ በኋላ የሚኙ ድንጋዮች በስነ ስርዓት ተጠርበው የተሰሩ ናቸው እና ይሄ አርች ወይም ዶም የሚባል ስትራክቸር ማለት ነው። ብዙ ጊዜ ምዕራባውያን አውሮፓውያኖች የሚታወቁበት ኪነ ህንፃ ነው። ከዚህ በኋላ አስቸኳይ ጥገና ካልተደረገለት ሙሉ በሙሉ ተደርምሶ ይወድቃል።
በዚህኛው ግንብና በዚህኛው ግንብ መካከል ከፍተኛ ልዩነት እየተፈጠረ መጥቷል። ይህም ማለት ምንድነው? ከጥቂት ጊዜ በኋላ አንደኛው ሎዱ ሲበዛበት ሙሉ በሙሉ ወደዚህ ደረመሳል። የመሽሎክ ባህር ይኖራል። አሁን ይሄ ኪናንሳ እንዲቆይ ያደረገው አሰራሩ ነው። ማለት እንዲ አርች ስላለ ይሄ መሃል ላይ ያለው ክብደት በሙሉ ወደ አንድ ቦታ ይሰበሰባልና እቺን ብናነሳት የኮርነርስቶን የሚባል ይባላል። ይሄ ወይም የማዘን ድንጋይ አንዱ ቢወጣ the whole structure በሙሉ ኮላፕስ ያደርጋል ወይም ይወድቃል ማለት ነው። በዛም ክፍተት በዚህም ክፍተት ከሚገባው የደለል አፈር የተነሳ የተሞላ ነው እንጂ አሁን ያለውን ቁመት ያዝ አይደለም። ከዚህ በታች በጣም ረጅም ቁመት አለው ወደ ታች ቢወረድ ማለት ነው። እና አሁን አስቸኳይ ጥገና ያስፈልጋል። በጣም very critical የሆነ ሳይት ነው። አስቸኳይ ጥገና ያስፈልጋል። እንዳልኩ እነኚህን መገንባት ካልቻለን ነዚህን በሙሉ ፕሮሰስ አድርገን መሙላት ካልቻለን በዛ ላይ ደግሞ እዚህ ላይ ያለው ከፍተኛ ክብደት የሚሸከም ይችላል ሌላ ስትራክቸር መፍጠር ካልቻለን በስተቀር ሙሉ በሙሉ ኪነ ህንጻ ኮላፕስ ያደርጋል ማለት ነው። ከዛ በኋላ ወሬ ነው የሚሆነው ነበር በሚል ይታያል ማለት ነው። ከዚህ ቤተ መንግስት አጠገብ በ1487 ዓመተ ምህረት ባጼ ናውዳማ ከየነት የተመሰረተችው አንጎለላ ሰማንሽ ኪዳነ ምህረት ቤተክርስቲያን ትገኛለች። ቤተክርስቲያኗ ዳግማዊ አጼ ምኒልክ ክርስትና የተነሱባት ከመሆኗ በተጨማሪ ባዶዋ ጦርነት ህይወታቸውን ለሀገራቸው መስዋዕት ያደረጉት የአጼ ምኒልክ የጦር ጄኔራል የፊታውራሪ ገበየው አጽም በክብር አርፎ ይገኛል። ከሸዋሮቢት ከተማ በስተምዕራብ አቅጣጫ በ5 ኪሎ ሜትር ርቀት ላይ በ15ኛው መቶ ክፍለ ዘመን የይፋት ስሮ መንግስት ከፍተኛ ደረጃ ላይ በደረሰበት ወቅት ከተሰሩ 40 መስጊዶች ውስጥ አንዱና የመጨረሻው እንደሆነ የሚነገርለት የጎዜ መስጊድ ይገኛል። ያርጎባዎችን መንደር በግርጌው አቅፎ ኮረብታ ላይ የተገነባው የጎዜ መስጊድ ግድግዳውና ጣራው ባልተጠረቡ ድንጋዮች የተገነባ ሲሆን ጣራውን የተሸከሙት አራት ምሰሶዎች ናቸው። ይህን ታሪካዊ መስጊድ ለመጠገን እንቅስቃሴዎች የተጀመሩ ቢሆንም በአፋጣኝ ወደ ተግባር ካልተገባ የመስጊዱ ህልውና አደጋ ላይ ነው። እኛ በደረስን ሰዓት ላይ ወደ 3 ጊዜ ገንብተናል። 3 ጊዜ 4 ጊዜ ገንብተናል። የመጀመሪያው ግን ትልቁ ግንባታ ፈረሰ ተብሎ ይጠራ የነበረው በ1953 የመሬት እንቅጥቅጥ ተብሎ ይነገር በነበረበት አባቶቻችን ይህን ሲናገሩ እንሰማን። በጣም ትልቅ የመፍረስ አደጋ ገጥሞታል። አካባቢ ላይ ብዙ ከ400ና ከ500 አባወራ በላይ አለ። የመሬት እንቅጥቅጡን ፈጣሪያቸው ሊለምኑ እዚህ ግቢ ውስጥ ነበሩ። እና እንደ ግማሽ አካሉ ፈርሶ እንደገና በአባቶች ተመልሶ ተገነባ። ሲገነባ ግን አንድ ዙር ካብ ሲካብ ቁርአን ይከተማል። ከኖራና ከዚህ ካካቢው ድንጋይ ነው የሚሰራው። ይሄ ግራር እንጨት ነው። በተለያየ ጊዜ መፍረስ አደጋ ሲገጥም ያካቢው ሰው ነው የሚጠግነው። እስካሁን ከመንግስት ይሄ ነው የሚል ያገኘው ነው። አሁን በ2009 የአማራ ክልል ባህል ቱሪዝም 150 ሺህ ብር ሰጥቶናል። ከ500 ዓመት በላይ ሊያቆየው የሚችል ጥገና እናደርጋለን ብለን ነው የተነሳ ነው። በዚህ ላይ እናገዛችኋለን፣ እንተባበራችኋለን፣ እንደግፋችኋለን ወይል ጥሩ ነው እንቀበላለን፣ አንታገዝም አንልም። የሙያም ሆነ የተለያየ ነገር ልንታገዝ እንችላለን። ከከሚሴ ከተማ ምስራቃዊ አቅጣጫ 25 ኪሎ ሜትር ርቀት ላይ ትገኛለች። ያርጎባ ብሔረሰብ አባላትና የእስልምና እምነት ተከታይ ማህበረሰቦች የሰፈሩባት ተራራማዋ ኢሾንኬ መንደር። የመንደሯ ነዋሪዎች ከቀደምት አባቶቻቸው የወረሱት ጥንታዊ የቤትና የመስጊድ አሰራር ጥበብ አላቸው። እቺ እንግዲህ የምታያት የኢሾንኬ የመግቢያ በር አንድ ቦታ አንድ ብቻ ናት መግቢያ በር ያላት። በሌላው በኩል ገደል ቦታ ላይ ነው። ምክንያቱም እቺ የተፈለገባት አላማዋ ዋናው አላማዋ አንደኛ ጠላት ለመከላከል ጭምር ነው። እቺ በር እንግዲህ የሚጠቀሙባት አንደኛው ዘዴ ክር ነበር የሚያስሩት። በዛ በአካባቢ ባህል መሰረት እዛ አካባቢ ክር እንዳለች ያውቃሉ። ሌላ እንግዳ ሰው ምናምን ከመጣ ክሯ አንደኛ ለመታየት ላይን ትንሽ ነገር ስለሆነች ስለዚህ ያቺ ክሯ ከተበጠሰች እዛ የሚያወጥ ጥቁር ጸጉሯ ልውጥ ሰው ወይንም ደግሞ ሌላ ጠላት እንደመጣ በዛ መልክ ያቁ ነበር ማለት ነው። የሸንኬን መንደር ከሽማግሌዎች ታዋቂዎች የሰማሁት ቤቶቹ ከአፈር ከድንጋይ እንጨታቸው ደግሞ ከወይራ ወይራ ይቆረጣል። ደርቆ ጥናት ያለው እንጨት ነው። ባላውም
አግድሙም ፈረሱም ሁለመናውም ከወይራ ነው። አፈርና ድንጋይ ነው። አፈርና ድንጋይ እንድምታዩት ማን እንደሰራው አሁን ይሄን ቤት ገምሱን በጥገና በእኛ ዘበን ቢሰራ ገምሱ ማን እንደሰራው ማይታወቅ ቤት ነው። ለልጅ ልጅ ማልፍ ቤት ነው የሰሩት። አዳጋችም ነገር ቢመጣባቸው ማስፈራ፣ እሳት ቢመጣም ማንም ነገር ግጭት ቢመጣ ማይፈራና ጠና ያለ ቤት ተራላ ያለ አፈርና አይደለች ድንጋይነት ድንጋይም ሰው ድንጋይነ ክቦ ጥኑ ቦታ ምነው ጥናት ያለው ቤት እድሜ ያለው ቤት ነው የሚሰሩት። አፈሩ ቆፈራል ይቦካል ባርመን ውሃ 3 4 ባርመን ያ ጋዙ በውሃ በዝናቡ ላይ ውሃ ተበክቶ አሁን ይሄ ቆርቆሮ ቤት እንድምትመርጉበት በግር ተበክቶ ያ ጭቃ ምጥጥ ሲል በኮረት ይደቀደቃል። ከዛ ወደ ዝናቡም አይገባው ሙቀት የለው ብርድ የለው እንዳው የጤና ቤት የእድሜ ቤት ነው። ይሁን እንጂ ዛሬ ላይ በመንደሮ ውስጥ ከጥንታዊና ከተለመደው የቤት አሰራር ጥበብ ባፈነገጠ መልኩ የሳር ክዳን ያላቸው ቤቶችን ማየት እየተለመደ መጥቷል። ይህም ጥንታዊውንና ሲወርድ ሲዋረድ የመጣውን የማህበረሰቡን የቤት አሰራር ጥበብና የመንደሯን ገጽታ እያጠፋው ይገኛል። መንግስት ቢገድፍ እኛም ነፍሳችንን በጉልበትም በሀብት መንግስት ቢገድፋቸው ግንብ ቤቱን ለመስራት ነላ ተዋይተን ተነጋገርንበት ነበረ። ያ ግዳፉና ጥናቱ ተክባሩ በመጥፋቱ ነው። ከመኖሪያ ቤታችሁ በተለየ መስጊዱ ላይ የተለየ አሰራር አለው? አለው። ይሄ ጥንጣን እንለዋለ። ይሄ ምታየው ተዚህ በላ የኛ መኖሪያ ቤታችን የለው። ይሄው አንድ ጽደት የመስጊዱ ጥንጣን እንለዋለ። ይሄ መቀነት አለው ሸበት እንለዋለ። ዙራው ዙራው ማለት ይችላል። ታቢያታችን የተለየው ይሄ ጥንታም በወገቡ ላይ አለው ደረጀት ያቺም ሸበታን ነው። ምንድነው ይሄ የተደረገበት? ከሌላው ቤት ከሌሎች መኖሪያ ቤቶች በተለየ መስጊዱ ላይ ብቻ ይሄ የተደረገበት ምክንያት ምንድነው? ይሄ ራሱ ምንድነው ያረኩት? ጥንታም ኮፍያ ላይ ጥንታም አይደለም ጥምጣሙ ነው የመስጊዱ ጥምጣም ነው። ይሄ ዝናብ ሲጥል እቺ ሽንቁር ማየት ትችላላችሁ። ደሮ እንለዋለን በአርጎባ። ከዛ በሚመጣ በዚች እቻት ካራ ካራ አላት። ያም በዛ ብሎ በዛ የወዲያኛው ከወዲያ በኩል እንደዚሁ ሽንቁር አለች። ሁለት ደሮ አለ። በዚች ጥብጣቤ ሳይቀር በዚች ይወርዳል። እና ይሄ የምታየው ተደቅድቆ በጥኑ አፈር እንድምታየው ምንም ምንም ማስፈራና አይበርድ አይሞቅ ጤናማ ቤት ማለት ግንብ ቤት ነው። መምህራችን ኢማሙ እዚች ላይ ቀመጥና እቺ ቅድም ከፈታት ያት የሰጠችን ብራት እንዲች ቆማል አለይሂ ሰላቱ ወሰላም። ሻሪዑ ኢማማችን እንደዚች ብለው ነው ኹጥባ ጁምዓ ቀን ቤት ይሞላል። በዚች ብራት ነው ማንበብ የሚችሉት። አንብበው ሶላት ሲጨርሱ ያቺ ድንጋይ ትኖራለች። እቺ ለጁምዓ ብራት ማንበብ እንዲችል ነው። አርብ 6 ሰዓት ሲሆን ትከፈታለች። ዘዋልን ጣዩን ታሳያለች። ከዘዋል ወዲህ 7 ድረስ ኹጥባ የሚቀራ አለ። ማነቡት ያን እንደው አረጋሉ። ሰግደው ሳበቁ እንዳሁን ትዘጋለች። ያውላ ያው አሁን ጀመረች። ያው ባንድ በኩል መውደቅ ጀመረች።
ወደ አርብ እንግዲህ ዙሁር 6 ተመናመን እንደሆነ በሳውን አቋል ያነበባሳን ያል በዚህኛው ታሻ እንዴ ወደ ሰዎች ዞሮ ተቀኝ ወደ ግራ ስታል ወደዚህ ዙሁር ደረሰ አዛን ተረከ ለቀም ተረከ ጨረሰ ይባላል። የምታዩት መሰሶ አግድም 7 ነው ወደ ላይ 5 36 ስንል ለመቆጣት ይችላል ወደ 35 6 ይሄዳል ባላውች ከመኖራ ቤታችን በቁመትም በጥዳትም በእንጨቱም ቀጥ ቀጥ በማለት በሁለመናም የበለጠ ነው አሰራሩም ሌላ ነው። የሾንኬ መንደር ነዋሪዎች ያርጉብኛ ኦሮምኛ አማርኛና በከፊልም ያረብኛ ቋንቋ ተናጋሪዎች ናቸው። ደሴ ከተማ ውስጥ የሚገኘውና ከ1938 ዓመተ ምህረት እስከ 1966 ዓመተ ምህረት ድረስ የወሎ ጠቅላይ ግዛት አገረ ገዢ የነበሩት የቀዳማዊ ኃይለ ሥላሴ ልጅ አስፋውሰን ኃይለ ሥላሴ ይኖሩበት የነበረው የመርሆ ቤተ መንግስት ዛሬም ድረስ ትላንትናችንን የሚዘክሩ ታሪካችንን የሚያወሩ ቅርሶችን ይዟል። ይሁን እንጂ ቤተ መንግስቱም ሆነ በውስጡ ያዛቸው ሌሎች ቅርሶች የኔባይ ተመልካሽ ባል ማግኘታቸው ለብልሽት በመዳረግ ላይ ይገኛሉ። እነዚህ የምታዩቸው ያው የንጉሳውያን ቤተሰብ ፎቶግራፋቸው ነው። አጼ ኃይለ ሥላሴ ከባለቤታቸው ከግርማዊት እቴጌ መነን ንጉሥ ኃይለ ሥላሴ ሴት ልጃቸው ናት። ያው ፍሬሙ ያው ከጥቅሙጭ የሆነ ነው ያለው። እነዚህ ለድሳት የሚበቁበት መንሴ ቢመቻችላቸው ጥሩ ነው። ያው እንደምታዩቸው እርጅናቸውን እየጨረሱ ፌድ ያረጉ እየወደቁ ነው ያሉት። ይሄ የምትመለከቱት ጣራ ያው እስከዛሬ 45 ዓመተ ምህረት ድረስ ምንም አይነት ጥገና ሳይደረግለት ከላይ ውሃ ያፈሰሰ ያው የውሃው ፍሳሽ ቤተ መንግስቱን ወደ ማበላሸት ላይ እየደረሰና ክራክ ያደረገ ነው። ይሄን ባስቸኳይ ሊቆም የሚገባውና ሁሉም ተባብሮ መስራት የሚገባው መሆኑን ነው የሚያመለክተው። ይሄ የምትመለከቱት የፎቅ መወጣጫ ነው። ያው ብል እየበላው እርጅናው የመጣበት ስለሆነ ይሄም ለድሳት አስፈላጊ ስለሆነ ባስቸኳይ የሚታደስ መሆኑን ያመለክተናል። ወደ ፎቅ ስንወጣ ስክ ስለሆነ ምንም የሚይዘው ነገር የለም። ይሄ ከፈረሰ ወደ ፎቅ የመውጣቱ አቅም ያቆማል ማለት ነው። ይሄ የምታዩት ያው መመገቢያ ክፍላቸውና አንዳንድ ጊዜ ለመሰብሰቢያ ማደራሽ ነው። ያው እንደምታዩት በስዕሎቹ ላይ የምታዩት ያው ክራክ አለው። እነዚህ ክራኮችም ያው መታደስ እንደሚገባቸው ነው። እነዚህ ትልቅ ቅርሶች ናቸው። ለወደፊቱም ተጠብቀው ቢኖሩ አገርን ያስመሰግናሉ የሚል ግምት አለ። ይሄ እንደምታዩት ሊፍት ነው። የቡድን ማቅረቢያ ሊፍት ነው። ያው አሁን ተበጥሷል ከጥቅም ውጭ ስለሆነ ይሄም መታደስ የሚያስፈልገው ነው። ምግብ ከምድር ነው የሚመጣው። ስለዚህ በአንድ ማኑዋል ሊፍት ይመጣል። ባለሟሉ ምግቡን ጨርሶ ሲጨርስ ይቺ ሊፍት እንደገና ይዘጋና እታች ያሉ ሰዎች እንደገና እነሱም በገመድ የተበላበት ምግብ ይስባሉ። ይሄ አስፋወሰን ኃይለ ሥላሴ መኝታ ክፍል ነው። ያው ቺሚኒ የሚባል ማሞቂያ አላቸው። እንጨት ይነዳል፣ ግን አሁን ጣራው ውሃ ያፈሰሰ ያው ጨርቁም ጣራውን በጨርቅ ስለነበር የተሰራው የውሃ ፍሳሹ ያው በረንዳ ያስታውቃል። ይሄም ከፍተኛ አድሳት ከመፈራረሱ በፊት ከፍተኛ አድሳት የሚያስፈልገው ቦታ ይሄ ነው ማለት። ይሄ ሳሎን ክፍላቸው ነው። ሳሎን ክፍላቸው በአሁኑ ሰዓት ያው ከጥቅም ውጪ የሆነ ነው ያለው። ጣውላዎቹ በሙሉ በመፈራረስ ላይ ናቸው። ይሄ አሁን ለቤተ መንግስቱ እጅግ በጣም አስጊ ስለሆነ ይሄም ባስቸኳይ መጠገን የሚገባው ክፍል ነው። እንደምታዩት ከቆዳ ተወጥሮ የተሰራ ነው። ቢስማር ስበስክ የተሰራ ቢስማር ያልመታው ጣውላ ነው። ይሄንን የሚያድሱ ክፍሎች ያው ባስቸኳይ በወቅቱ ተገይተው እድሳቱ ቢካሄድለት በቤተ መንግስቱ ህይወት ይጣበቃል ማለት ነው።
በአንድ ወቅት አጼ ቴዎድሮስ ተንቀሳቃሽ ድንኳናቸውን ተክለውበት እንደነበረ በሚነገርለት ጀሚ የተሰኘ ኮረብታማ ስፍራ ላይ 2130 ካሬ ሜትር ስፍራን አካሉ የተገነባው የንጉሥ ሚካኤል ግቢ ደሴ ከተማ በውስጡ አቅፋ ከያዘቻቸው ቀደምት ታሪካዊ ቅርሶች መካከል አንዱ ነው። የንጉሥ ሚካኤል ግቢ ግዙፉን ያይጠየፍ አዳራሽ፣ የልጅ ኢያሱን እልፍኝ፣ የራስ እምሮን ችሎት ቤትና የንጉሥ ሚካኤልን ጸሎት ቤት በውስጡ ይዟል። እስከ 5000 ሰዎችን በአንድ ጊዜ ማስተናገድ እንደሚችል የሚነገርለት አይጠየፍ ለስብሰባና ለግብር ማብያ ታስቦ የተገነባ ሲሆን በተለይም በግብር ማብያ ወቅት ድሃው የህብረተሰብ ክፍል ከሀብታሙ ጋር እኩል ይስተናገድበት ስለነበረ አይጠየፍ የሚለውን ስያሜ እንዳገኘ ይነገርለታል። ይህ ጥንታዊና ታሪካዊ ስፍራ ዛሬ ላይ እንደ ሌሎቹ ቅርሶች ሁሉ በከፍተኛ ጉዳት ላይ ይገኛል። አይጠየፍ እንደምታዩት በጣም ግዙፍ ኪነ ህንፃ ነው። ያረፈበት ቦታ 2131 ካሬ ሜትር ሲሆን በውስጡ 3 የተለያዩ ክፍሎች አሉት፣ እሱን ጨምሮ ማለት ነው። ያኔ 3ቱ ክፍሎች አንዱ ለጠጅና ብርዝ ክፍል፣ ሁለተኛው ወደ ስቴጅ እና ሊቀ መኳስ ለመውጣት የሚጠቀሙበት፣ ሶስተኛው ደግሞ እንጀራና ወጥ የሚያስቀምጡበት ሆኖ 5000 ሰዎችን በግብር ስነ ስርዓት ጊዜ ያስጠቅም የነበረ ኪነ ህንፃ ነው። የተጎዳ ፓርት አለ ብለን የምናሳየው አይጠየፍ ላይ በተለይ የመስታወት መስኮቶች ላይ ነው። የመስታወት መስኮቶቹ በበራሪ ነፍሳት እየተቦረቦሩ ነው የሚገኙት። ይሄ ትልቅ ጉዳቱ ነው ማለት ነው አይጠየፍ። የንጉስ ሚካኤል ዋና መኖሪያ ቤታቸውን ወይም ቤተ መንግስቱን ነው የምናየው። ይህ ቤተ መንግስት 1875 ዓመተ ምህረት ነው የተገነባው። አሁን 137ኛ ዓመቱን ጀምሯል ማለት ነው በ2012 ዓመተ ምህረት። ይሄ ቤተ መንግስት በውስጡ 9 ያክል ክፍሎች ናቸው ያሉት። አሁን ያለንበት የእንግዳ ማረፊያ ሳሎን ክፍል፣ የንጉሱ መኝታ ክፍል፣ የንጉሱ ቤተሰብና ይለፉ ተብሎ የመጡ እንግዶች መመገቢያ፣ የንጉሱ ሻወር ቤት ልብስ መቀየሪያ፣ የእንግዳ ሻወር ቤት ልብስ መቀየሪያ፣ የንግስቷ መኝታ ክፍልና ሻወር ቤት ብሎ ነው የሚጨርሰው። አሁን ካየናቸው 9 ክፍሎች መካከል በተለይ አሁን ያለንበት የእንግዳ ማረፊያ ክፍል ላይ ይህ የምታዩት ኮርኒስ ከቡሽ ነው የተሰራው። ቡሽ ኮርኒስ ወይም በተለምዶ ሲጥ ሲጥ ይባላል። ከዚህ የተሰራው ኮርኒስ 137ኛ ዓመቱን ሲይዝ ምንም አይነት ጥገና አልተካሄደለትም። እንዲሁም የቆርቆሮውን ጉዳት ማሳየት ስለማይችል በፍሳሽ ተጎድቶ ነው የምታገኙት። ሌላው ያው በሌቭል ላይ የምናየው ደግሞ የጣውላ ሱቁ ኖርማሊ 137ኛ ዓመቱ ነው እሱም፣ እንዲሁም አልፎ አልፎ ተጎድቶ ነው የምናየው። ጥገና የሚጠበቅበት መሆኑን ነው የሚያሳየው። ራስን ሙሉ ወሎን ለማስተዳደር በዳኝነት ስራ በተሾሙበት ጊዜ ግብር ሲሰበሰብ የቤተ ክህነት ሰዎች ግብር ሲሰበስቡ የሚያርፉበት ኪነ ህንፃ ሆኖ ነው የምናገኘው። ነገር ግን ደግሞ አሁን ከሌሎች ኪነ ህንፃዎች ካየናቸው ግዙፍ ጉዳት የሚታይበት ኪነ ህንፃ ነው። ከሰቆጣ ከተማ ምስራቃዊ አቅጣጫ 3 ኪሎ ሜትር ከተጓዝን በኋላ ከዋናው መንገድ ወደ ግራ በመታጠፍ 1 ኪሎ ሜትር ርቀት ላይ የምናገኘው ሌላው መንፈሳዊና ታሪካዊ ስፍራ ነው። ውቅር መስቀለ ክርስቶስ ቤተ ክርስቲያን በአጼ ካሌብ ዘመነ መንግስት ከአንዳለት ተፈልፍሎ የተሰራ የተፈለፈለበት የአለት አይነትና ያፈላፈሉ ዘዴ ከላሊበላ አብያተ ክርስቲያናት ጋር ተመሳሳይነት ያለው ነው። ቤተ ክርስቲያኑ በሶስቱም ጎኖች ከተፈለፈለበት አለት ተለይቶ የቆመ ሲሆን በምዕራብ በኩል ግን ጣራው ካለቱ ጋር የተያያዘ ነው። ከመቅደሱ ክፍል ውስጥ ከአንድ ሜትር ጥልቀት በኋላ ለሁለት ተከፍሎ አንደኛው ወደ ላሊበላ፣ ሌላኛው ወደ አክሱም እንደሚወስድ በሃይማኖት አባቶች የሚነገርለትን ዋሻ ይዟል። ከላሊበላ አብያተ ክርስቲያናት ከ500 ዓመት በፊት እንደተፈለፈለ የሚነገርለት ውቅር መስቀለ ክርስቶስ ቤተ ክርስቲያን በእድሜ ብዛትና በሰው ንክኪ በከፍተኛ ጉዳት ላይ ይገኛል። ሳርም እየበቀለበት ምንም እየበቀለበት ሲኖር ግን በ95 ዓመተ ምህረት ይህ መጠለያ ተሰርቶለታል። ይህ መጠለያ ይሰራ እንጂ ያው እንደምታዩት እንጨት ነው። እንጨቱ በሙሉ ውስጥ ተበልቷል። ያው ከስጋት ውስጥ ያለ ነው። ከስጋት ውስጣችን እንዴት ነው ይህ እንጨት ከወደቀበት ቤተክርስቲያን ይደረመሳል በሚል አስተሳሰብ ያለ ነው። ጣራው ላይ አሁን እንደምናየው እንደ ደህኖቹ መስቀል ነበር። በቃ አሁን ያ ተቀርፎ አብቅቶ ያው እንግዲህ ያው ዝም ብሎ ያበቃ ነው። እያያችሁት ነው። ይህ በሙሉ ተሰንጥቆ አብቅቶ ይህንን እኛ አሁን የምንለው ምነው በቶሎ ጊዜ ይሄ ነገር ቢታይልን የሚል አስተሳሰብ ያለው እያያችሁት ነው። ከዚህ ውስጥ ስንገባ 12 ቤተ መቅደሶች ያሉ፣ ከ12ቱ ቤተ መቅደሶች አንዷ ናት ጤነኛ። ሌላው ሁላ ያው መስቀሉም ተፍቆ አብቅቷል። አሁን በዛ ላይ አለ ደናኛ በዕብራይስጥ ቋንቋ የተጻፈ አለ ይባላል። ያም ሳይነቀልም አይቀርም። ዝሮ ዝሮ እንደምታዩት ተጎድቶ
ቤተክርስቲያኑ ትልቅ የተሰናጣጠቀ በሙሉ እና ብዙ ጉዳት ያለው ነው። ያው ጉዳቱ በጊዜ ቅርብ ቢታይልን የሚል አስተሳሰብ ነው ያለን። ይሄንን ጉዳይ ወደ ላይ ስንወርድ አንድ ነው በዚህና በስተግራና አለ ወደ ዘርዘን ስንግራ ደግሞ እንዲህ ይመለሳል ወደ ሰቆጣ ነው አንድ ወደዚህ ነው አንዱ አክሱም አንዱ ላሊበላ የሚወስድ መንገድ ነው። ይህንን ጉዳቱን ለመታረግ ተብሎ የተሰራው መጠለያም ሌላ ጉዳት እየሆነ እንደመጣ ነው ባለሙያዎች የሚናገሩት። አንድ ጥገና ሲጠገን ኦቶንሲቲውን ወይ የነበረውን ገጽታ ማጣት የለበትም መበላሸትም የለበትም። አሁን ያየን እንደሆነ ቅርሱ ከቅርስ አልፎ ገጽታው ተበላሽቶ ነው ያለው። ቅርስን ቅርስ የሚያሰኘው ደግሞ ከጉዳቱ በተጨማሪ ገጽታውን ባለበት የሚያስቀጥል ጥገና መሆን አለበት። ምንም አይነት ለሌሎች ለሶስተኛ ወገን መጠገኑን እንኳን ማሳወቅ የለበትም። መጠገኑን እንኳን ይሄን ጥገና ያየን እንደሆነ ግን ከዲጡ ወደ ማጡ የሚያሰኝ ጥገና ነው። አንደኛ ቅርሶቻችን በአግባቡ ካለመያዛችን ሌሎች የውጭ ሀገር ጎብኚዎች ሙሉ የሀገር ውስጥ ጎብኚዎች ሲመጡ በአግባቡ ቅርሱን የማየት እድሉ የላቸውም። ሁለተኛው የተጠገነበት ጥገና እንጨት በመሆኑ ከላይ የተሸከመው ክብደት ቆርቆሮና ፍርግርግ ቅስት ወይም ከንች የምንለው ነገር ነው። ከታች ደግሞ በእንጨት ነው የቆመው። ይህ እንጨት ደግሞ ምን ያህል ጊዜ ይቆያል ብለን ስናስብ በተለያዩ በፀሐይ በብርድ በዝናብ እየበሰበሰ ይሄዳል። እየበሰበሰ በሄደ ቁጥር በአንድ ወቅት በእርግጠኝነት ከቅርሱ ላይ ይወድቃል። በቅርሱ ላይ ከወደቀ ሁለት ጉዳት አለ። አንደኛ ቅርሱ ይፈርሳል፣ ሁለተኛ አገሪቱ ብሔረሰብ አስተዳደሩ ክልሉ ያለውን ሀብት ያጣል። በታሪክ ተወቃሽ ነው ያደርገናል። እንደምታዩት ቅርሱ ከላዩ ላይ በሽታ ነው ተጭኖት ያለው። አንድ ቅርስ ሲጠገም ያለበትን ቁስል ማስፋት ሳይሆን ያለበትን ቁስል መጠገን ነው። አሁን ግን ያለው ጥገና ቅርሱን ለጉዳት የሚዳርግ እንጂ ውጤት ያመጣን ብዬ ማምን ስላልሆነ ዘላቂ የሆነ ጥገና እንዲያደርጉ ቢደረግ የሚል መልእክት ነው ያለኝ። ከላሊበላ ወደ ሰቆጣ በሚወስደው መንገድ 42 ኪሎ ሜትር ከተጓዙ በኋላ በቡግና ወረዳ ልዩ ስሟ ማህበረ ወግረሲን በተሰኘች ስፍራ በሚገኝ ዋሻ ውስጥ የተገነባ ነው ይምርሃነ ክርስቶስ ቤተ ክርስቲያንና ቤተ መንግስት። በአካባቢው ከሚገኙ አድባራትና ገዳማት ሁሉ የተለየ ግሩም የኪነ ህንፃ ጥበብ የሚንጸባረቅበት ይምርሃነ ክርስቶስ የተገነባው በቅዱሱ ንጉስ ይምርሃነ ክርስቶስ ሲሆን ከላሊበላ አብያተ ክርስቲያናትም ከ80 ዓመታት በፊት እንደተገነባ ይነገርለታል። ይምርሃነ ክርስቶስ ቤተ ክርስቲያን ተገነባ ተብሎ የሚታመነው በዋሻው ስር በነበረ ባህር ላይ ሲሆን ይህ ሁኔታም ተጨማሪ ጥናትና ምርምርን የሚጋብዝ ነው። በደብሩ ቅጥር ግቢ ውስጥ ከቤተ ክርስቲያኑ ቀደም ብሎ እንደተሰራና የንጉሱ ቤተ መንግስት እንደነበረ የሚነገርለት ህንፃ ይገኛል። የዚህ ህንፃ የአሰራር ጥበብ ከቤተ ክርስቲያኑ አሰራር ጥበብ ጋር ተመሳሳይ ነው። ይምርሃነ ክርስቶስ ቤተ ክርስቲያን ውስጥ በክብር የተቀመጠውን የንጉስ ይምርሃነ ክርስቶስን ጨምሮ የማን እንደሆኑና ለምን እንደተቀመጡ በውል የማይታወቁ የቅዱሳን ናቸው የሚባሉና ዘመናትን ያስቆጠሩ በርካታ የአዛውንትና ህጻናት አጽሞች ሳይፈራረሱ ተቀምጠው ይገኛሉ። ይህ ታሪካዊና መንፈሳዊ ስፍራ ዛሬ ላይ ከፍተኛ የሆነ ጉዳት እየደረሰበት ቢሆንም ከጉዳቱ የሚታደገው ህመሙን የሚያሽርለት ተቆርቋሪ ግን አልተገኘም። ከ20 ዓመት በላይ ተጠንቷል። ዝም ብሎ ጉዳቱ ግን እየቀጠለ ነው የሚሄደው እና በጣም አስቸጋሪ ነው ያለው ቦታው። የቤተ መንግስቱ አውቅቷል። ቤተ መቅደሱ እንደምታየቱ ክራክ ነገር አድርጓል። ይሄ መንግስት ያዋራዩ ይመጣሉ ያዋለው ግን እስካሁን መፍትሄ ነገር የለውም ማለት ነው። እና ባለፈውም ራሱ ተጠንቶ ነበረ ያው ሊሰራ ተብሎ በምኛት እንደቀረ እኛ እናውቀው ማለት ነው። ያው ህዝቡ እንዲሰራ ፈቃደኛ ነው። ከአክሱም ዘመን መጨረሻ የአክሱማውያን ስርወ መንግስት ሲያልቅ ወደ ዛጉዌ ስርወ መንግስት ጥበቡ እንደቀጠለ ማሳያ ነው። ኢትዮጵያን ካስተዳደሩ አይደለም ዓለም ላይ ካስተዳደሩ ነገስታት ውስጥ የአምልኮ ስፍራውና ቤተ መንግስቱ በአንድ ዋሻ ውስጥ የሚገኝ በዚህ ይዞታ ላይ ከ1000 ዓመት በላይ ያስቆጠረ ቅርስ ነው። በዚህ ይዞታ ላይ የተገኘ የትም የለም። ይምርሃነ ክርስቶስ በዚህ 1000 ዓመታት ያስቆጠረ ቅርስ ነው። በዚህ ውስጥ አንድም የሆነ በመንግስት ሳይንሳዊ ጥናት ተደግፎ ይህን የሚባል ጥገና አልተደረገለትም። የግድግዳ ላይ ስዕሎቹ የተሰሩት በጣም ውድ በሆነ በአሁኑ ዘመን ሊገኝ በማይችል ማቴሪያል ስለሆነ እነሱን እንደውም ከዚህ በፊት የመጡ ኢትዮጵያውያን ያላካተተ አጥኚዎች እየመጡ ጉዳት እንዳስከተሉበት ነው ስዕሎቹ ላይ አጥቦ በኬሚካል
የማውጣት የማፍረስ እነዛን ዳሜጅ የማድረግ ያሁን የጥናት ውጤት እንደውም በፊተኛው የመጡት ለጥናት የመጡት አካላት የግድግዳ ላይ ስዕሎቹ ላይ በርካታ በኬሚካል የማጠብ እዛ ከፍተኛ ጉዳት አድርሰውበታል። መነካት አልነበረበትም። ለጥገና ማስጀመርና የተወሰኑትን እንኳን ለመቅረፍ የሚችል ገንዘብ ለማፈላለግ ቅዶችን ይዘን እየተንቀሳቀስን ያለን ቅርሶች አይደለም የኛ ክልል ያለው ህዝብ ኢትዮጵያ ውስጥ ያለው ህዝብ የአንደኞቹም ደም የውጭ እውቅና ያላቸውና ዓለም አቀፍ ቅርሶች ናቸው። ስለዚህ ሁሉም ናቸው የወል ናቸው ለተወሰነ የህብረተሰብ ክፍል ብቻ ቆርሰን ምንሰጠው አይደለም። ሁሉም መሳተፍ ሲኖርበት ተለያየ መንገድ ቅርሶችን ከጉዳት ማዳንና ኢኮኖሚያዊ የሆነ ፋይዳም እንዲኖራቸው በደንብም እንዲተዋወቁ ህብረተሰቡም ከዛ ተጠቃሚ እንዲሆን በተለይ አሁን እነዚህ አሁን ያሉት ቅርሶች ሙሉ በሙሉ ስራ የሚጀምሩ በርካታ የህብረተሰብ ክፍል ከቅርሶቹ ተጠቃሚ ይሆናል። በቀጥታ በተዘዋዋሪ ማለት ነው። አሁን በቀጥታ በርካታ ህዝብ ነው ያለ ጎንደር፣ ላሊበላ፣ ባህር ዳር፣ ደባርቅ እና ሌሎችም አካባቢዎች እንደዚህ ደሴ። በተዘዋዋሪ ደግሞ እነዚህ ከቱሪዝም በርካታ ህዝብ ነው እየተጠቀመ ያለው እና እነዚህ ቅርሶች ወደ ተጠግነው ለምተው ተዋውቀው መሰረተ ልማት ኖሯቸው ወደዛ ቢመጡ ይህን ያደርጋሉ ማለት ነው። ስለዚህ በመንግስት አቅም ብቻ ካላቸው ብዛት ካላቸው አይነት እና የሁሉንም ህብረተሰብ ድጋፍና ርብርብ የሚጠይቁ ስለሆነ በተለይ ገንዘቡም ሌላውም ነገር የሚጠይቁ ስለሆነ ሁሉም የህብረተሰብ ክፍል ተጠቃሚም ስለሚሆን ነገ ሲለሙ ተጠቃሚም ስለሚሆን እንደ እንትንም የገጽታ ግንባታችንም ገጽታችንም እንገነባባቸው ስለሆኑ የማንነታችን መገለጫዎች ስለሆኑ ሌላውም ቢቀር ማለት ነው ስለሆኑ ሁሉም ሰው መረባረብ መቻል የወል ሀብቶቻችን ናቸው፣ የጋራ ሀብቶቻችን ናቸው። ቅርሶች ለከሌ ተብሎ የሚተው አይደለም። ስለዚህ ይህ ጽህፈት ቤት የተቋቋመው ይህንን ከማስተባበርና ይህን ቅርሶች ተጠግነው ዳር እንዲደርሱ ነው። አሁን ሁሉም ቅርሶች ጥገና ይፈልጋሉ፣ ሁሉም እያንዳንዱ ቅርስ ማለት ነው። ስለዚህ በየቦታው ያለው በየአካባቢው ያለው ህብረተሰብ ትንሽ የሚያደርገው ነገር በአቅሙ ልክ የሚያደርገው ነገር ለቅርሶቹ ትልቅ የህልውና ጥያቄ ነው ማለት ነው።